ጤና ይስጥልን። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? ለተለያየ ማት የምትገቢ ሰዎቻችን አሚን፣ እግዚአብሔር ስም የተመሰገነ ይሁን። የዛሬን የቤት ውስጥ ምገባ አስምረት አፈወርቅና ሀብተ አብራኒ የተባሉ የ28ኛ ዓመት የጋብቻ በዓላቸውን ምክንያት በማድረግ ያዘጋጁ ምገባ ነው። እግዚአብሔር ይስጥልን፣ እናመሰግናለን። ፈጣሪ በእድሜ በጠጋ ይጠብቅልን። እናንተ የተለያዩ ፕሮግራሞቻችሁን ምክንያት በማድረግ ማብላት መመገብ ትችላላችሁ። በ0911 11 27 52 በተጨማሪም በ0949 46 59 46 ላይ ብደውሉን ታገኙናላችሁ። በአካል መምጣት የምትፈልጉ ጎጃም በረንዳ ወለጋ ሆቴል ፊት ለፊት ታገኙናላችሁ። የአስምረት አፈወርቅና የሀብተ አብርሃኒ 28ኛ ዓመት የጋብቻ በዓል ምክንያት ማድረግ ነው። እናመሰግናለን። እንኳን ደስ አላችሁ። እንኳን ለዚህ ያበቃችሁ፣ ትዳራችሁን ያጽናላችሁ እያሏቸው ትዳራቸውን ያስመርላቸው፣ ፍቅር በፍቅር ያድርጋቸው። አሜን።